Thank you.
ጌታ ኢየሱስም የፊልጶስ ሀገር ወደ ተወለደ ወደ ቂሳርያ ከተማ በደረሰ ጊዜ ደቀ መዛሙርቱ የሰው ልጅ ማን የሰው ልጅ ማን ይሉታል አሉ። የሰው ልጅ ማን ይሉታል ብሎ ጠየቃቸው። ዮሐንስ መጥምቁ ይሉ አሉ። ሌሎችም ኤልያስ ነው ይሉሃል፣ እኩሎቹ ኤርምያስ ነው ይሉሃል፣ ያም ባይሆን ከደቀ መዛሙርቱ ከቀደሙት ነቢያት አንዱ ነው ይሉሃል አሉ። እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ የሕያው እግዚአብሔር ልጅ የሕያው እግዚአብሔር ልጅ ነህ አለው። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን አንተ ንጹሕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋዊ ደማዊ አልገለጠልህም። አንተ አለት እንደሆን እንደሆነ ግናለው፣ በዚያች አለት ላይም ቤተ ክርስቲያኔን እሰራታለሁ፣ የሲኦል በሮችም አይበረታቱባትም። የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ከዚህም በኋላ እሱ ኢየሱስ ክርስቶስ እንደሆነ ለማንም እንዳይናገሩ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አይጠፋም።